ደስ ብሎናል ወላሂ። እሺ እንዴት ነበር ሰሞኑን የነበረው ሁኔታ? በጣም ጭንቀት ላይ ነበር። ብዙ ስቃይ ነበር። ብዙ ወከባ ነበር። አልሐምዱሊላህ ካሁን በኋላ ግን በደስታ ከእናንተ ጋር ሰላም። አይዟችሁ፣ በርቱ፣ ጠንክሩ። እሺ ምንድን ነበር እያደረጉ የነበሩት? ጠቅላላ እራሱ በዛሬ አዳራውን ቤት ሲከብቱ ሲሰብሩ ነው ያደሩት። ዛሬ በቃ ሲዘርፉ ብዙ ነገር ሲያደርጉ እያሰቃዩ ህዝቡን እየደፈሩ ነበር። እየለቀቀም ነበር አገሩ፣ እየተሰቃየ ነበር ህዝቡ። እሺ አሁን ግን አልሐምዱሊላህ ካሁን በኋላ እንግዲህ ተስፋ አለ። የኢትዮጵያ ሰንደቅ ዓላማ እኛ መኪና ላይ ስታይ ምን ተሰማ? አረ በጣም በጣም በቃ ዛሬ እንድትወለድኩ ነው ያለኝ ደስታ ወላሂ ነው የምላቸው። አይዟችሁ፣ እሺ እግዚአብሔር ከኛ ጋር ነው። ኢትዮጵያ ታሸንፋለች። አይዟችሁ። ኢንሻአላህ ኢንሻአላህ። እሺ ማን ነው ይሄ ቦታ ማን ነው? ሀርቦ። እሺ አይዟችሁ፣ እግዚአብሔር ያግዛችሁ። አይዟችሁ አይዟችሁ። ምን አደረጉ ዛሬ? አንተ በየቤቱ እኔ የሚገርመኝ ነገር ሽሮና በርበሬ ቃይል እንደሚቀጥቁ ስማት ማወቃቸው ነው። ሽሮ አልቀረ በርበሬ አልቀረ። የት እንደሚቀመጥ ያውቁታል? ምንም ያውቁታል። አሳኝ ነው ይሉ ብሪክ እየገቡ ነው የራሳቸው ቤት ሌቦች ናቸው። ሌቦች የራሳቸው ቤት ነው የሚመስለው። ያስቀመጡትን ቀን ለማንሳት ለነሱ ዝም ብለው አንተ ቤት ያለውን ሰው ገፋ አድርገው ገብተው ነው እኮ ዝም ብለው ወዲህ እያደረጉ ይዘው ስለዚህ ናሲ ብሎ ፈትሾ ያወጣል ስልክና ብር ይመለስልሃል ብሎ በዛ ይሄዳል። በቃ አረ ምን ያልዘረፉት አለ? መኪና ባጃጁ ባለባጃጁ እንደዚህ ኢትዮጵያኖች ናቸው ማለት ይቻላል? አረ እነዚህ አይቻል ታምር አይቻል። እነዚህ ቀርቡ ከሰው ማልተፈጠሩ ማለት ይቻላል። እነዚህ የሰው ልጅ እንደዛ ስቃይ አያደርግ። ምን ሰው የሆነ ሰው እኮ ብዙ ነገር ያገናዝባል። የሚባለው ሰው ደግሞ ይታወቃል ምን አይነት ስነ ልቦና እንዳለው፣ ምን አይነት አስተሳሰብ እንዳለው፣ ምን አይነት እንትን እንዳለው ይታወቃል። አይዞን ኢትዮጵያዊነት ባል ሰውን ያስጠነቁ የሰው መውሰድ ኢትዮጵያዊነት ነው እንዴ? አይዞን አይዟችሁ። አሁን ቀን ወጥቷል። እንግዲህ አደራ ምላችሁ ምንድነው፣ እኔ ስራ ስሩ፣ ብክነት እንዳታባክኑ። አንድ ቤተሰብ አራት እንጀራ የሚበላ ከሆነ ሁለቷን ቀንሳችሁ ሁለቷን አሳድሩ። ሆድ እንደለመደ ነው አይደለም እንዴ? ሆድ እንዳሳዩት ነው። ስለዚህ ቁጠባ ልመዱ። የአካባቢውን ማህበረሰብ በደንብ እርስ በራሳችሁ ተናበቡ። ህግ እንዲከበር አድርጎ። እሺ እወዳችኋለሁ። መልካም ጊዜ ነው ላችሁ። እሺ እሺ እሺ።